ስሜ ጥሩነሽ ዲባባ ይባላል። ከበቆጂ ከኢትዮጵያ የተገኘው የረጅም ርቀት ሯጭ ነኝ። የሶስት ጊዜ የኦሎምፒክ ሻምፒዮን ነኝ። በለንደን ኦሎምፒክ የ10 ሺህ የወርቅ ሜዳሊያ ባለቤት ነኝ። ያው እኔ ተወለድኩት እዚሁ በቆጂ ነው። ያደኩት ከቤተሰብ ጋር ነው። ከለነሱ እየተላኩኝ ከትምህርት ቤት መልስ ውሃ እየቀዳው እናቴን እያገዝኳት ነው ያደኩት። ያው በቆጂ ብዙ ታላላቅ አትሌቶችን አጥታለች። ከደራቱ ጀምሮ ብዙ ሰው አለ። በብዛት ያው በተለይ ቤጂንግ ላይ ሁለታችንም ቀነኒሳም ከበቆጂ ነው የመጣነው። ከበቆጂ ሁለት ወርቅ ይዘን የመጣነው። ጠንካራ ሯጮች አላት። በቆጂ ትልቅ ማለት ሩጫ ማለት ለኔ ስራዬም ነው፣ እንዲሁም ደግሞ መዝናኛዬም ነው። ሩጫ ምሮጦ ያው በሩጫ ምክንያት ነው በዓለም የታወቅኩት። ሩጫ ማለት ለኔ ትልቁ ቦታ ትልቁ ነገር ነው። እኛ ሀገር እንደሌላ ሀገር አይደለም። የግድ ወርቅ መምጣት አለበት። ህዝቡም አይቀበልም፣ ህዝቡም አይደሰትም። ብርና ናስ እኛ ሀገር ምንም ከአምስተኛ እና ከስድስተኛ አንድ ነው። በዛ ሰዓት ያው ህዝቡንም ለማስደሰት እኔ በቃ አንደኛ ለመሆን ስለማሰብ ልቤ ይረበሻል። በዛ ሰዓት ያው ትሬኒንጉንም ጠንክሬ የሚሰራው ለዛ ነው፣ ህዝቡን ለማስደሰት። ያው ከእንቅልፍ የምነሳ በጠዋት ነው፣ 12 ሰዓት የምተኛው። ያው ማታ ደግሞ የምተኛው 3 ሰዓት ተኛለሁ። ቤት ስፒድ ሰራለሁ። ማታ ደግሞ ትንሽ ደቂቃ ነው የምሰራው፣ ያንን ኮንዲሽን ለመጠበቅ። ያው በብዛት እኛ ፓስታ፣ ሩዝ ምናምን ነው የምበላው። በዛ ሰዓት ውድድር ስለሆነ ብዙም ፈራለሁ። ያ ፍራታ